በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምጸ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምጸ ተዋህዶ ሰላም ጤና ስጥልን የተወደዳችሁ አድማጮቻችን፣ እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምጸ ተዋህዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ረቡዕ ግንቦት 10 ቀን 2014 ዓ.ም የድምጸ ተዋህዶ የሬዲዮ ዝግጅታችንን የማህበረ ሰላም ዘማሪያን ያሬድ ፈልፈለ ማህሌት እያሉ የሚዘምሩትን ዝማሬ በማስቀደም ጀምረናል። ለዘማሪያኑ ዝማሬ መላእክት ያሰማልን። መዝሙሩ አልተጠናቀቀም፣ እንመለስበታለን። ግንቦት 11 ቀን ጻድቁ ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ የሚታሰብበት ታላቅ በዓል ነው። እግዚአብሔር አምላካችን ከቅዱስ ያሬድ በረከት ረድኤት ያሳትፈን። ቅዱስ ያሬድ በመዝሙረ ዳዊት ላይ ተጽፎ እንደምናነበው ሰው የመላእክትን እንጀራ በላ ተብሎ እንደተነገረ ከምድር ሆኖ ወደ ሰማይ በመንፈሰ እግዚአብሔር ተነጥቆ የሄደና የቅዱሳን መላእክትን ዝማሬ ለማዳመጥ የቻለ ሰው ከመሆኑም በላይ በመንፈስ ቅዱስ ገላጭነት ታላላቅ መንፈሳዊ ድርሰቶችን ያዘጋጀ የቤተ ክርስቲያናትን ጸዋቶ ዜማ የቀመረና ያዘጋጀ ታላቅ አባታችን ነው። ቅዱስ ያሬድ በኢትዮጵያ ቤተ ክርስቲያን ውስጥ ትልቅ ታሪክና ስፍራ ያለው አባታችን ነው። የጻድቁ ጸሎትና በረከቱ ከሁላችን ጋር ይሁን። በነገው ዕለት በመላው ዓለም በሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ አብያተ ክርስቲያናት ይኸው ቅዱስ አባት ሕይወቱና አገልግሎቱ ሲዘከር ይውላል። በረከቱ በድጋሚ በሁላችን ላይ ይደርብን እንላለን። የተወደዳችሁ አድማጮቻችን፣ እንግዲህ በበዓሉ ዋዜማ ላይ ሆነን የምናዘጋጃቸውን ዝግጅቶች በተወሰነ መልኩ ይህንኑ ጻድቅ አባታችንን የሚያዘክሩ እንዲሆኑ ለማድረግ ሙከራ አድርገናል። ከዚህ ከጀመርነው ዝማሬ መጠናቀቅ በኋላ ያሬድ እናስታውስህ በሚል ርዕስ የተዘጋጀ ግጥም እናቀርብላችኋለን። አዘጋጅና አቅራቢው የዘወትር ተባባሪያችን የሆነው ወንድማችን አስናቀ ወንድሙ ነው። ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ለወንድማችን አስናቀ ወንድሙ ቃለ ሕይወት ያሰማልን እንላለን። ያሬድ ፈልፈለ ማህሌት የሚለውን ዝማሬ መጠናቀቅ ተከትሎ ይኸው ግጥም ይደመጣል። Ah!
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ያሬድ እናስታውስ መታና በያገልግሎቱ በቤተ መቅደስ ውስጥ ስራህ የሚያበራ ልብን የሚመስጥ እስከዛሬ ድረስ ከትውልድ ትውልድ ጸጋ ትሩፋት ቀጥሎ የሚወርድ ብንጠራው የማይሰለች ስም ኢትዮጵያዊው ካህን ያሬድ እናስታውስ። ያንተ ድንቅ ድርሰት ያንተ ድንቅ ዜማ በካናት ሽብሸባ በሚማርክ ግርማ በአውደ ምረቱ በድምቀት ሲሰማ ከዮርና ኤረር በማለፍ ከራማ መንበር ጸባዖት በመድረስ ምስጋና ሰውና መላእክት በውዳሴ አጣምረህ በአንድነት በማቆም ምርኮኛ አድርገ በተሰጠ ጸጋ መንፈሳዊ ሀብት ትርፍ በትርፍ ዮንክ በያስከው መክሊት ቅዱስ አባታችን ያሬድ እናስታውስ። ግዕዝና እዝል እንዲሁም ማራራይ ነጥቀው የሚወስዱ ወደ ላይ ድጓ ጾመ ድጓ ቅኔና አቋቋም ዜማ ማህሌት ላይ ሲፈስ ያንተ ቀለም ስሎ ያሳየናል ይችን ከንቱ ዓለም። የጌታ ህማሙን የምንረዳበት የዜማ ምልክት ይዘትና ደረት ርክርክም ድፋት ጭረትና ቅናት ተከትሎ ሂደት ቁርጥና ድርስ እንደዚሁም አንብር እያልን ሁሉም ብንዘረዝር አንተን ለማስታወስ አንተን ለመዘከር ደከመን አንልም ይሰማናል ክብር። ከትንሿ ፍጥረት መማር ያስተማርከን አስተዋይነትን ጽናትና ተስፋን አራያ የሆንከን ወድቆ መነሳትን በተዋህዶ ውስጥ የሚወሳ ስምህ በእኛም እንዲያድርብን ጸጋ በረከት ጡመ ልሳኑ ያሬድ እናስታውስ። ወስብሐት ለእግዚአብሔር። ግጥሙንም ዝማሬውንም አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከጻድቁ በረከት ረድኤት ፈጣሪያችን ለሁላችን ያሳትፈን። የተወደዳችሁ አድማጮቻችን ለኢትዮጵያ ሰዎች ምግባቸውን ሰጣቸው ብሎ ክቡር ዳዊት እንደተናገረ ከኢትዮጵያ ሰዎች መካከል ሀብተ ዝማሬ የታደለው ቅዱስ ያሬድ በሰማይ ሰማሁት ያለው ታላቁን ዜማ ቀምሮና አዘጋጅቶ ለቤተ ክርስቲያን ያበረከተ አባት ነው። እንግዲህ ከዜማው ስራዎቹ በተጨማሪ በተላላቅ መንፈሳዊ ድርሰቶቹ ይታወቃል። የብሉያትና የሐዲሳት መጻሕፍት ምስጢር በመንፈስ ቅዱስ ገላጭነት የተገለጠለት አባታችን ቅዱስ ያሬድ በርካታ ድርሰቶችን ያዘጋጀ አባት መሆኑ ይታወቃል። እንደነ አንቀጸ ብርሃን የመሳሰሉም በሁል ጊዜ ጸሎታችን የምንጠቀምባቸው ስራዎችን ያዘጋጀ አባት ነው። በረከት ረድኤቱ በሁላችን ላይ ይሁን። ከዚህ በማስከተል ዘማሪት ማርታ ኃይለ ሥላሴ ምስጋናን ጀመረ ብሎ ሃሌሉያ ማህሌታ ያሬድ ዘኢትዮጵያ እያለች የምትዘምረውን ዝማሬ እንጋብዛችኋለን። ለዘማሪት ማርታ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። የእርሷን ዝማሬ መጠናቀቅ ተከትሎ
ልዩ ዝግጅት እናቀርብላችኋለን። የዛሬው ልዩ ዝግጅታችን ተሸላሚው በሚል ርዕስ የተዘጋጀ ነው። አዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። ለወንድማችን ለዲያቆን ተስፋዬ ቃለ ሕይወት ያሰማልን። የታችን የዘማሪት ማረታን ዝማሬ መጠናቀቅ ተከትሎ ይኸው የርሱ ልዩ ዝግጅት ይደመጣል። Yeah.
ተሸላሚው ምናባዊ እውነት የመረጃ አገልግሎት እንድሰጥ ልዩ ፍቃድ ተሰጥቶኝ ነው የገባሁት። በእያንዳንዱ እርምጃዬ ማል ለአደጋ የተጋለጥኩ ስለሆንኩኝ የሄለ ፍቃዴን ከደረቴ ላይ አንስቼ ግንባሬ ላይ ለጥፊዋለሁ። እናንተዬ ስላለውበት ስፍራ ሁኔታ በቦታው ስለሚካሄደው አስፈሪ ነገር እንዴት እንደምነግራችሁ ግራ ገብቶኛል። በእለቱ ስለሚካሄደው ጉባኤ ከመዋጋቴ በፊት ስላለውበት ስፍራ ጥቂት ልበላችሁ። የጨለማው ግርማ በጣም ያስፈራል። ወደ ላይ አሻቅበው ባዩ ቁልቁል ቢመለከቱ፣ ወደ ቀኝና ግራ ወደፊትና ወደ ኋላ ቢያማትሩ የስንዴ ቅንጣት የምታል ብርሃን እንኳን አያገኙም። በጨለማ መሰረት ላይ የጨለማ አምድ ቆሞ የጨለማ ክዳን ተገጥሞለት የተሰራ አስፈሪና አስቀያሚ ስፍራ ነው። በመንገድ ሲሄዱ ድንገት እግሮን እንቅፋት ቢገሸልጦ ያደናቀፎት ድንጋይ እንዳይፈልጉ፣ ምናልባት ግዙፍ ጨለማ ሊሆን ይችላል የኮረኮሞት። እልፍኝ የሚመስለው ስፍራ ላይ የጨለማ ፋኖስ የሚያበሩ ጥቋቁር አስፈሪዎች ቆመዋል። ጆሮ ከላይዎ ተነቅሎ እስኪሄድ እስኪመኙ ድረስ ዙሪያው በሚያሳዝን የሲቃ ድምፅ የተሞላ ነው። ግን ማንም የማንንም ጩኸት አይሰማም። ሁሉም ያመጣል፣ ያነባል። እንባ አባሽ አይዞ ባይ ፈጽሞ በስፍራው አልተፈጠረም። እዚህ እናት የልጇን ሲቃ አታዳምጥም፣ አባትም የልጁን እንባ አያብስም። እሳት መሆኑ ሲያቃጥል ብቻ እንጂ ሲያበራ የማይታይ ጅራፍ በየዳርቻው ሲወነጨፍ ውላፉን ይጋረፋል። እዚህ ሰውነትን የሚያሳክኩት ሳይሆን የሚገምጡት ጥቃቅን ነፍሳት አይደሉም፣ ትላልቅ ትሎች እንጂ። በጣም ሥራ የበዛባቸው ይመስሉ ረቂቃን መናፍስት ከወዲያ ወዱ ይራወጣሉ። ከአፋቸው የሚወጣው ሁሉ በለው፣ ግረፈው፣ ዘንጥለው የሚል ኃይለ ቃላት ናቸው። ያለውበትና በልዩ ዘገባዬን ልጽፍ የገባውበት ቦታ ያወቃችሁት መሰለኝ። አዎ፣ ያለሁት ከጨለማው ጉድጓድ ከሲኦል ከተማ አንድ ጥግ ላይ ነው። ይሄ ሲኦል እንዲህ አስጨናቂና አስፈሪ ከሆነ ከዚያ ባሻገር ያለው ገሃነመ እሳት እንዴት ይሆን ስል አሰብኩ።
መልሱ በጣም አስፈሪ ስለሆነብኝ ከሊና የሸሸው። ችግራችንስ ሁሌስ ቢሆን ከእውነትና ከሊናችን ለመሸሽ መሞከራችን አይደል? ዛሬ ሲኦል የመከራ ስርጓን የምትደግስ ትመስላለች። 15ቱ ፈቃዳተ ሥጋ አካል ገዝተውና ገዝፈው ግብራቸው በስዕል ተገልጿል። ከእያንዳንዳቸው ስር እንደ ጤፍ ቅንጣት ድቅቅ ያሉ የሰው ልጆች ተንበርክከው ተረግጠው በአፍጢማቸው ተተክለው ይታያሉ። ሁሉም ስዕሎች ስር ያሉት ሰዎች እኔን የሚወክሉ መሆናቸውን ሳስብ አዘንኩ። በጉልህ የሚታዩ ጥቅሶችን በየስፍራው ተለጥፏል። የዓለም ሰላም ያሳምመናል፣ የሰዎችን መከባበርና መፈቀር ከምድረ ገጽ ለማጥፋት ጠንክረን እንሰራለን፣ የሲኦል እድገቷ የሚፋጠነው በዜጎቿ መበረከት ነውና ዜጎቿን እናበዛለት፣ ክርስቲያኖችን በማሳደድ ዘላቂ ሰላማችን እናረጋግጣለን፣ ወዘተ የሚሉ ይገኙበታል። የአጋንንቱ ፍቀራና ስላቅ አበሳጨኝ። እልፍኙ በዕለቱ በታደሙት ድምተኞች ሞልቷል። ለሽልማት እጩ ሆነው የቀረቡት 15ቱ ፈቃዳተ ሥጋ በኩራት ከአንድ ጥግ ጉብ ብለዋል። በሁሉም ገጽ ላይ አሸናፊው እኔ ነኝ፣ የዘንድሮ ተሸላሚ እኔ ነኝ፣ እኔ መሆን አለብኝ የሚል ሐሳብ ይንጸባረቃል። መርሃ ግብሩን መጀመር ሁሉም እየተጠባበቀ ሳለ አገረ ገዢው ዳቢሎስ በብዙ አጀም መጣ። መከባበር የሚባለው ነገር እዚህ ስለማይታወቅ ከወንበሩ የተነሳ አንድም የለም። ሁሉም በፍርሃት በያሉበት ተረበረቡ። አገረ ገዢው ጨካኝ ስለሆነ እንግዶች፣ ተሸላሚዎች፣ ምርኮኞች፣ አገልጋዮች እያለ ሳይመርጥ እየጨፈለቃቸው ወደ ዙፋኑ አመራ። ሁሉም መረገጡን አፍኖ ችሏል። አንድ ስድብ የምትባል እጩ ተሸላሚ ብቻ ለራሷ በሚሰማ ድምፅ አክቶ መተመች። ኧረ ይጨፍልቅህ፣ አይን የለውም እንዴ? አገረ ገዢው ቢሰማትም አመሏ መሆኑን ስላወቀ ንቆጠዋት። ልክ እርሱ የክቡር ቦታውን ሲይዝ ሁሉም የሞት ሞታቸውን ተነስተው ቀረቶ አይሉት ፉከራ ብቻ እየጮሁ በግጥም አመሰገኑ። እንኳን ደህና መጡ የግብር አባታችን፣ አክብሮት ገልጸናል ልጆቹ ሁላችን፣ ሐሳቦ እንዲሳካ የልቦ እንዲደርስ ሁሉን አድርገናል ዘልቀን ከአድማስ አድማስ፣ ሥርዓትን እንዲያፈርስ ሕግን እንዲረሳ አምላኩን ረስቶ እንዲሆን እንስሳ፣ ሰውን ደልለናል በጊዜያዊ ደስታ፣ ዘላቂ ያልሆነው ሰተነው እርካታ፣ ገደሉን ሸፍነን ለምለም አልብሰነው፣ ማርክን አምጥተናል ከአምላክ አጣልተነው። ይህን ስንኝ ለሰው ጆሮ በሚቀፍ ሁኔታ አዚመው እንግዳቸውን ተቀበሉት። ዜማውን መጽሐፍ ቢቻለኝና በጽፍላችሁ ምን ያህል እረፍት የሚነሳ እንደሆነ ትረዱት ነበር። ከዜማው በኋላ የሚያስፈራ ጸጥታ ሆነ። ሁሉም በየስፍራው ተቀመጠ። አጅሬው ንግግር ማድረግ ጀመረ። በእኔ ዘንድ የተገበራችሁ፣ እውነትን በሚከተሉ ዘንድ የተጠላችሁ የግብር ልጆቼና ታማኝ አገልጋዮቼ፣ እንዲሁም ለፈጣሪያችሁ መገዛት ያልቻላችሁ ብቁን የሲኦል ዜጎች፣ ታዲያስ ዛሬ በዚህ ስፍራ የተሰበሰብንበት ዓላማ በጭሩ ለመግለጽ በእኔ ምትክ የተፈጠረው ክቡር ሰው እንስሳትን መስሎ እንዲኖርና ከፈጣሪው ሕግ አፈንግጦ እንዲወጣ የሥራ አስፈጻሚዎቹ የሆኑትን 15ቱን ፈቃዳተ ሥጋ የአምላኩን ውለታ የሚዘነጋውን የሰው ልጅ የእኔ ባሪያና ምርኮኛ እንዲሆንልኝ በማድረጋቸው
ከመካከላቸው ኮከብ ተሸላሚ ለመመረጥ ነው። በሸካራና አስቀያሚ ድምጹ አሰልቺ ንግግሩን አሰምቶ ሲጨርስ ሁሉም አጠገባቸው ያሉትን ነፍሳት በመርገጥ አድናቆታቸውን ገለጹ። ጭብጨባ መሆኑ ነው። ከጥቂት ቆይታ በኋላ ፍልስጣ የሚባለው የሰውን አጣት የሚመዘግብ ጋኔን በጣም ትልቅ መስገውን ይዞ ቀረበ። ፍቃዳተ ስጋም ግርላቸውን በየተራሰሙ አሳሳትኩ የሚሉትን ሰው ቁጥርም ብዛትና ስም ከፍልስጣ መስገብ እየታየ ይረጋገጠላቸዋል። ሁሉም የሽልማቱ ይገባኛል ንግግራቸውን ሲጨርሱ ከመካከላቸው ሶስቱ ለቀጣዩ ዙር ውድድር ማለፋቸውን አረጋግጡ። ትዕቢት፣ ስስትና ፍቅር ነዋይ። ከብዙ ጸብና ክርክር በኋላ ትዕቢት የዓመቱ ተሸላሚ እንዲሆን በእጅ ብጫ ተወሰነ። ውጤቱ ይፋ ሲደረግ ትዕቢት ደረቱን አሳብጦ ከአባቱ ከዳቢሎስ የተዘጋጀለትን የእሳት ጉንጉን አበባና ጥቁር ሜዳሊያ ተቀበለ። ለዓመቱ ተሸላሚ ለትዕቢት ክብር ሲባል የተዘጋጀው ጸብና ክርክር ተካሂዶ ሲያበቃ ሲኦል ወደ ቀደመ ገጽቷ ተመለሰች። ከዚህ አስቀያሚ ስፍራ ከመውጣቴ በፊት ተሸላሚውን ማነጋገር ፈለግኩ። ጥያቄም በትዕቢታዊ አይኑ ተመልክቶ ከብዙ ማንገራገር በኋላ ለጥያቄና መልስ ፈቃደኛ ሆነልኝ። ጥቂቱን ጥያቄንና በማሸነፉ ተሸላሚ የሆነው የትዕቢትን ምላሽ እነሆ። ቅድሚያ ራስን ብታስተዋውቀኝ አልኩት። ትዕቢት፣ ስሜ ትዕቢት ይባላል። የተወለድኩት በመላእክት ከተማ በልበ ዳቢሎስ ውስጥ ነው። አባቴ ዳቢሎስ እኔን ከልቡ ባነቃበት ዕለት ታናሽ ወንድሜ እንዲሆነኝ ሐሰትንም ወልዷል። ምንም እንኳን ዳቢሎስ በመላእክት ዓለም ቢወልደኝም በዚያ ብዙ ልቆይ አልቻልኩም። የሃይማኖት አርበኛ ቅዱሳን መላእክት ተዋክተው ወደ እንጦሮጦስ አወረዱት። እኔም በልቡ ውስጥ ከትም ያለውና ውድቀቱን እንዳያምን በልቦናው ጋረድኩት። ልቦናውን ጋርጄ ወደ እንጦሮጦስ የሚወርደው እሱ ሆኖ ሳለ ፈጣሪ ከመላእክት ጋር ሆነው ወደ ላይ ሸሹ ብሎ በራሱ እንዲዘብት አደረግኩት። እናንተስ እንዲሁ አይደላችሁ? እየወደቃችሁ ተነሳን፣ እየተረታችሁ ድል መታን የምትሉ ውስጣችሁን አይቆረቁራችሁ ላያችሁን የምታጥሩ ግብዝነት እና እኔ ትዕቢት ተግባራችሁ አይደለን? ለማንኛውም ለጥያቄ መልስ ለመስጠት የዳቢሎስ የበኩር ልጅ ትዕቢት እባላለሁ። የማትረሳው አጋጣሚ የምትለው ካለ? አለ እንጂ። በተከበርኩበት ዓለም የተዋረድኩበት ድል በነሳውበት መድረክ ቀንዴን ተመትቼ የወደቅኩበት ጊዜ መቼም አረሳውም። ይኸውም በሰላሳ ዓመተ ምሕረት አባቴ ዳቢሎስ እኔን ስስትንና ፍቅርን ዓይንን ይዞን ወደ አንድ ገዳም አበራ። ያ ታላቅ ገዳም ገዳመ ቆሮንጦስ ይባላል። በዚህ የዓለም ጌታ ለእናንተ አብነት ለመሆን እየጾመ ነው እና በለበሰው ሥጋ ድካም ተሰምቶ ስለነበረ አባቴ ዳቢሎስ እኔን ሁለቱ ወንድሞቼን በመጠቀም ተፈታተነው። የመጀመሪያውን ጥቃት የሰነዘረው እኔን ተጠቅሞ ነበር። ግን ፈጣሪያችሁ ትሕትና በምትባል ጋሻ መክቶ አሸነፈኝ። ስስትም ፍቅረናንም የበኩላቸውን መከሩ። ግን የሞጊያውን ስለት ልንቃወም ባለመሞከራችን ጉዳቱ በእኛ ብሶብን አፍረን ተመለስን። ወደ ገዳመ ቆሮንጦስ ግዳይ ለመጣን እንዳልመጣን ተሸንፈን ጠላት ሆነን ወረድን። በተለይ እኔ ልቤን አሳብጬ እንዳልሄድኩ አፍሬና አንገቴን አቀርቅሬ ሰብሬ ተመለስኩ። ይሄ መቼም የማረሳው ዕለት ነው።
ታዲያ ይህን ሳስብ እናንተ ደግሞ ሁሌ ለእኔ እጅ መስጠታችሁን ስመለከት፣ አየሰው ልጆች ድል በተነሳ ጠላት እንዴት ትሸነፋላችሁ ልና ስቃለሁ። ከርማ ስለኛ ስለ ሰው ልጆች የሚገርም ነገር ምንድን ነው? ራሳችሁን አንቱ ማለታችሁ ነዋ። እርስ በርስ መናነቃችሁ፣ አንዱ ከራሱ በስተቀር ሌላ ሰው ያለ የማይመስለው፣ ሌላውን የጤፍ ቅንጣት ያህል አንሶ የሚታየው፣ በጥቂት ገንዘባችሁ ያውም የእናንተ ባልሆነ የምትኩራሩ፣ ውጫዊ ውበት አለን እያላችሁ ሌላውን ከቁብ የማትቆጥሩ፣ ጥቂት ስልጣን ሲኖራችሁ ሌላውን የምትበድሉ፣ መንገዳችሁ የቀናላችሁ ሲመስላችሁ ራሳችሁን ጠቢበ ጠቢባን አድርጋችሁ የምትቆጥሩ ከንቶች ናችሁ። መቼም ማንነታችሁ ሲነገራችሁ አትወዱም። አንድ ታሪክ ልንገር። አንዲት ትንኝ ዝሆን ትከሻ ላይ አርፋ ዝሆኑ ይጓዛል። ታዲያ አንድ ትልቅ ድልድይ ላይ ሲሄድ ከዝሆኑ ክብደት የተነሳ ድልድዩ ተነቃነቀ። ትንኟም እንዳለች ታውቃለ፣ ድልድዩን ነቀነቅ ነው አይደል አለች። አይታይህም? ትንኝ ድልድይ ስትነቀንቅ፣ እናንተም ሳስተውላችሁ እንዲህ ናችሁ። ከዘሩ ጥቂት ፈቀቅ የማይል ነገር ቢኖራችሁ በእርሱ ክፉኛ ትመጻደቃላችሁ። ሰው እንዴት ምንም ሲያኖረው በባዶ ይኮፈሳል? ይሄ በጣም የሚገርመኝ ጠባያችሁ ነው። እርስ በርሳችሁ አትስማሙም። ትኖሩባት አትኖሩባት ለማታውቋት፣ ያውም እናንተ ላልሰራችኋት፣ ሌላው ቀርቶ ስትሰራ እንኳን ለማታውቋት፣ በግብር አባቴ አሳሳችነት ከከበረው መኖሪያችሁ ተባራችሁባት ለመጣችኋት ምድር ትጨካከናላችሁ። ይሄ ይገርመኛል። እሺ ሌላ ጥያቄ ላክል። በመጽሐፍ ቅዱስ እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ይላል። አንተ ይህንን ቃል እንዴት ትመለከተዋለህ? ትክክል ነዋ። ፈርዖን ፈጣሪን ለምን እንደተቃወመ፣ 10 መቅሰፍት እንደመጣበት፣ በባሕር ኤርትራ እንደሰጠመ እንዲሰጥ እንዳደረገው ታውቃለህ? በትዕቢቱ እኮ ነው። ፈጣሪንም አላውቅም እስራኤልንም አልለቅም በማለቱ ቦታ ጠበበኝ፣ ሕዝቡ ከግዛቴ ውጣ ብሎ ክቡር የሆነውን የፈጣሪን አምሳያ ሆኖ የተፈጠረውን ሰውን በትዕቢት ተነሳስቶ በግፍ ይገድል ጀመር። ሊኖርባት የናፈቃት ምድር ግን እንኳን ሊኖርባት አጽሙም አላረፈባት፣ ከነ ሰራዊቱ ባሕር ውጣ አስቀረችው። ሌሎችም አሉ። በጻድቅ ላይ የሚናገር የሽንገላ ከንፈሮች ዲዳ ይሆኑ የሚለውን ቃል ዘንግተው ፈጣሪ ባከበራቸው የባሕሪውን ቅድስና በጸጋ በሰጣቸው ቅዱሳን ላይ የትዕቢት ነገር የሚናገሩ ታላቁ መጽሐፍ ቅዱሳችሁ ላይ አንተም እንደገለጽከው እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ይላል። አንድ የመጨረሻ ጥያቄ ላቀርብልህ። አንተን ለማሸነፍ የሰው ልጆች ምን ማድረግ አለባችሁ ትላለህ? ይህን መልስ መስጠት የራስን ጉድጓድ መማስ ቢሆንም እናንተ የምንነግራችሁን የማትሰሙ የምታውቁትን የማታደርጉ መሆናቸውን ልንገራችሁ። ስለማታስተውሉ ስለምትረሱት፣ እናንተ የቅዱሳን ሕይወት ወንጌል ሆኖ ቢሰበክላችሁ ስለማታምኑ እንኳን ቅዱሳን እኔን በትሕትና እንዴት እንዳሸነፉ ገድላቸው ይናገራል። በትሕትናቸው እኔ እንዲህ ላደረጉ ብዙ ቅዱሳን አባቶች አሏችሁ። ፈጣሪያችሁ ክርስቶስ ያስተማረውም የቃልና የተግባር ትምህርትን ተከተሉ። ከእኔ ተማሩ፣ እኔ የዋ በልቤም ትሑት ነኝና ብሎ ያስተማረውን የጌታን ቃል ጠብቁ። እርሱ እኮ የትሕትና አባት ስለሆነ የደቀ መዛሙርቱን እግር አጥቧል። እናንተ አንዳችሁ ለሌላው ዝቅ ብላችሁ አትታዘዙም። ሰባኪው እንኳን ትዕቢት የኃጢአት ራስ ነው እያለ አስተምሮ፣ እርሱ ግን የትዕቢተኞች ራስ ይሆናል። ቅዱሳን እኮ የወንድማቸውን እግር ጣቢ እስከ መጠጣት ደርሰዋል። እናንተ
የሌላውን እግር ጣቢ መጠጣት ቀርቶ እግሩን ታጥባላችሁ? ይህ ሲቅር ለእጅ ሱሃ ታቀርባላችሁ? አታደርጉትም። ስለዚህ እኔን ታሸንፉኝ ዘንድ ትሕትናን ገንዘብ አድርጉ። የእግዚአብሔር መንግሥት በትሕትና የሚወርሷት እንጂ በመኩራራትና በትዕቢት አትገኝም። እኔን ለማሸነፍ ራሳችሁን ካዱ፣ የትሕትናን ካባ ልበሱ። እኔ የምከብረው እናንተ የምወደሰው በዳቢሎስ እና በተከታዮቹ ዘንድ እንጂ በክርስቶስ ባመኑ የወንጌል ልጆች ላይ አልሰለጥንም፣ ኃይልም የለኝም። በክርስቶስ የመስቀል ኃይል አምኛለሁ፣ ድል አድርጉኝ ትላላችሁ። እግዚአብሔር ትሕትናን ገንዘብ ስታደርጉ ጸጋውን ያበዛላችኋል። በእርግጥም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ከዚህ በኋላ ያለው ቢደገም፣ እኔን ለማሸነፍ ራሳችሁን ካዱ፣ የትሕትናን ካባ ልበሱ። እኔ የምከብረው እናንተን የምወደሰው በዳቢሎስና በተከታዮቹ ዘንድ እንጂ በክርስቶስ ባመኑ የወንጌል ልጆች ላይ ሊሰለጥንባቸው ኃይል የለኝም። በክርስቶስ የመስቀል ኃይል አምናችሁ ድል ልታደርጉኝ ትችላላችሁ። እግዚአብሔር ትሕትናን ገንዘብ ስታደርጉ ጸጋን ያበዛላችኋል። በእርግጥም እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል አለኝ። መስማት የሚገባኝን ሁሉ ሰማሁ። በልቤም በማስታወሻ ደብተሬም ላይ ሁሉን አኖርኩ። ያን አስቀያሚ ስፍራ ለቅጽበት ልቆይበት ስላልፈለግኩኝ ተጣደፍኩ። እነዚህ ለሽልማት በቃን የሚሉ ፈቃዳተ ሥጋን አሸንፌ ከእግዚአብሔር ዘንድ የክብር አክሊል ለማግኘት የቅዱሳንን ሥራ በሊናዬ አመላለስኩ። ልዩ ዝግጅቱን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን፣ ከልዩ ዝግጅቱ ጠቃሚ ትምህርትና ምክር እንዳገኛችሁም ተስፋ እናደርጋለን። የተወደዳችሁ አድማጮቻችን፣ እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የድምፀ ተዋሕዶ የሬዲዮ ዝግጅታችን ነው። በዝግጅቶቻችን ላይ ያሏችሁን ሀሳብ፣ አስተያየት ወይም ጥቆማ እንደ ከዚህ ቀደሙ ሁሉ በስልክ ቁጥራችን 0962 16 16 16 እንዲሁም በዌብሳይት አድራሻችን ልትልኩልን ትችላላችሁ። ከዚህ በተጨማሪ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም አጠገብ ከሚገኘው የማኅበረ ቅዱሳን መገልገያ ሕንፃ 7ኛ ወለል በመምጣት ሀሳባችሁን ልታጋሩን ትችላላችሁ። ከዚህ በማስከተል ዘማሪ ዘውዱ ጌታቸው የያሬድ እመቤት እያለ የሚዘምረውን ዝማሬ እናስደምጣችኋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። Yeah.
ኤፍሬም ወዳሴ የያሬድ
የያሬድ መቤት የተሰኘውን ዝማሬ አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን፣ ለዘማሪ ዘውዱ ጌታቸውም እግዚአብሔር አምላካችን ከጣሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን፣ ዝማሬ መላእክት ያሰማልን። ከዚህ በማስከተል ያልሰጠኸኝ ነገር በሚል ርዕስ የተዘጋጀ ግጥም እናቀርብላችኋለን። አዘጋጅና አቅራቢው ወንድማችን አስናቀ ወንድሙ ነው። ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ያልሰጠኸኝ ነገር የሚለው ግጥም እንደሚከተለው አዘጋጅተናል። ሙሉ ጥንቅሩን እንድትከታተሉ እንጋብዛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ያልሰጠኸኝ ነገር እፍ ብለህብኝ ቅዱሱን እስትንፋስ ልጅነት ሰጠኸኝ በምድር እንድነግስ ሳልወጣና ሳልወርድ ሳልደክም ሳልለፋ ሁሉም የሞላበት አንዳችም ያልጠፋ ሰጠኸኝ ነበረ የገነትን ሕይወት በገዛ ስተቴ ከማጣቴ በፊት ፍጹም ማህሪ አምላክ ሩሩህ ነህና ይቅርታን ሰጠኸኝ አዝነህ እንደገና በኃጢአት እንዳልወድቅ በሰይጣን ፈተና ቅዱሳን መላእክት ጻድቃን ሰማዕታት ሁሉንም ሰጠኸኝ እንዲሆን ጽና ካሻሁኝ እንዳገኝ ካንኳኳሁም ልትከፍት ባስተማርከኝ ትምህርት በቃልህ መሰረት ያዘን የመከራ ቀንበሬን ልታወርድ የጸቡን ግድግዳ ልታፈርሰው ልትንድ ከክቡር መንበር ዝቅ ብለህ በመውረድ ፍቅርህን በመስጠት ስትሆነኝ ቤዛ ማስተዋል አቅቶኝ ራሴን ሳልገዛ ዙሪያዬን ከበውኝ ዋዛና ፈዛዛ ተጠልዬ ነበር ከኃጢአት ጥግታዛ ያየኸው መከራ እኔን ለመታደግ ከጥፋት ልጅነት በጽድቅህ እንዳድግ እንድመለስልህ ወደ ቀድሞ ማረግ ያንን ሁሉ ነገር ስለኔ ስታደርግ አላቆምክም ነበር ስጦታ መስጠት በጭንቅ ሰዓት እንኳ በመስቀል ላይ ሆነ ነገዬን አስበ ምን ይሆናል ብለ ሰጠኸኝ ድንግልን እነኋት እናት የሰው ልጅ ቢዋደድ ቢበዛ እንኳ ፍቅሩ አንዱ ለአንዱ አይሞትም ምንም ቢሆን ጥሩ የራስህን ሕይወት አሳልፈ ሰተ እኔን የታደከኝ ሞቴን አንተ ሞተ አንተ ግን ልዩ ነህ ወደር የለሃቻ ስስትን የማታውቅ መስጠት መስጠት ብቻ ሳውጣ ሳውርደው ስቀንስ ስደምር አንዳች እንኳን የለም ያልሰጠኸኝ ነገር ታዲያ ለምንድን ነው የኔ መደናበር
በመሸ በነጋ ህይወትን ማማረ። ለጋሱ አምላኬ ገና የሚሰጠኝ ተስፋ ርስት ጉልት በሰማይ ያለኝ ምን አግኝቶኝ ይሆን ማስተዋል ይነሳኝ ያልሰጠኝ ነገር ያለ የሚበስለኝ። ዘወትር ጥያቄ በጸሎት ያብዝቼ ለሰጠኝ ነገር ማመስገነኝ ትቼ እባክህ አምላኬ ለኔ ባለ ፍቅር እንደ ቸርነት በደሌን አትቁጠር። የራሴ ጥፋት ነው ሁሉም የኔ ችግር ባንተ በኩል የለም ያልሰጠኝ ነገር። ከሁሉም ይበልጣ ወስብሐት ለእግዚአብሔር ሁሉም ይበልጣ ዛሬ ስለያለ ያልሰጠኸኝ ነገር የተሰኘውን ግጥም አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ከግጥሙ በጣም ጠቃሚ ምክር እንዳገኛችሁም ተስፋ እናደርጋለን። አዘጋጅቶ ላቀረበልን ለወንድማችን አስናቀ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን እናንተም ያስተምራሉ፣ ይመክራሉ፣ ያጽናናሉ ብላችሁ የምታስቧቸው ዝግጅቶች ካሏችሁ በዝግጅት ክፍል አድራሻችን ልትልኩልን ትችላላችሁ። መልሰን ለአድማጮች ጆሮ እናውላለን። የተወደዳችሁ አድማጮቻችን እንግዲህ ከዚህ በማስከተል ነፍሰሄር ዘማሪ ዲያቆን ተስፋዬ ኢዶ እሰይ እሰይ ሞትን ድል አድርጎ ተነሳልን የጽድቅ ጸሃይ እያለ የሚዘምረውን ዝማሬ እናደምጣለን። ዝማሪ መላእክት ያሰማልን ለወንድማችን ዘማሪ ተስፋዬ ኢዶ። በጣም ደስ ብሎናል
አሸናፊያችሙ ይኸው ደርሶልናል። ያደርገን እንዳንቀር ያረገ በሞት ተሸንፈ ጸጋን ያለበስገ አማን የተመስገ ክብርን የተጠበ አማን የተመስገ ከሞት ያወጣህ የተወደዳችሁ አድማጮቻችን ዝማሬውን ተከታትለን ተመልሰን ተገናኝተናል። በነጻነት ልንኖር ክርስቶስ ነጻነት አወጣን እንግዲህ ጽኑ ዳግመኛም በባርነት ቀንበር አትያዙ ብሎ ብርሃን ዓለም ቅዱስ ጳውሎስ በመልእክቱ እንዳስተላለፈው በዚህ ዘመን የምንገኝ ሰዎች በነጻነት እንኖር ዘንድ ከክፉ ዲያብሎስና ከአገዛዙ ከጨለማ ሕይወት የማይከፈል ውድ ዋጋ ከፍሎ መድኃኒታችን ኢየሱስ ክርስቶስ ነጻነት እንዳወጣን አስበን እርሱን እያመሰገን እንድንኖር በተሰጠን መብትና ነጻነት ተጠቅመን ለኃጢአት እንዳንበረከክ አምላካችን በቸርነቱ ሁላችንን ይርዳን። ስለነበረን ጊዜ ሁሉ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የጻድቁ የቅዱስ ያሬድ ጸሎቱና በረከቱ ከሁላችን ጋር ይሁን። ሀገራችንን ከጥፋት እኛንም ከስደት ከመከራ ይሰውረን። አሜን።